النيوسون بأني قان ليلوش أقرأي نقرأتشن أورتن كذبوا على بيزي بزاري سامنت بنبرو كستات لاي سونا وران لن بلن بيجي نبرا سبكوت نقر كنتسو كارسو تيوت ودا زاكا قبو سونا من نيو انقري هي كل سب لالو تتكتاوت علو يورمون بوليتيكا بندان كساكسو ይተመናል በኦሮሚያ ውስጥ ተወዳጅ የሆነ እንደ ትግል መሪ ሚቆጠር ሰው ነው ከጠቅላይ ሚኒስትሩ ጋር አንድ እንግለ ሰብ አነጻጽረው ጠቅላይ ሚኒስትሩ ሜዛሪ ስንት ጊዜ ወታደሮች ሄደው ነበር አይበሉ በኩለ ለሊት አልሄዱ አንደኛው ጠባቂዎችንም አላነሱ እንግዲህ ጠቅላይ ሚኒስትሩ ለደህንነት ቢሮ ይደውላሉ የደነቱ ሁኔታ አለ ያገር መከላከያ በደጃቸው ነው ሌሎች ማት ረዳቶችም ይኖራቸዋል ጠቅላይ ሚኒስትሩን ከግለሰብ ጋር እንዴት አድርገው ንጽጽር ውስጥ ከተታሉ በመጀመሪያ ደረጃ እንደገናስ ደግሞ በሌሊት ጠባቂዎች ሚነሱት ለምን ሁኔታ ነው እኔ ከ12 ሰዓት በኋላ አንድ ፖሊስ መጥሪያ ቢሰጠኝ ይቀበላል ወይ ፈርም ይቀበላዋል ወይ ለቃል ተፈልጋለሽ ቢለኝ የመስሪያ ቤቶች በተዘጉበት ሁኔታ ተፈልጋለሽ ወይ ቢለኝ ወንበዴ ነው ብዬ ነው ቆጥሩ እንዴት በኩለ ለሊት ካለፈ በኋላ አንድ ግለሰብ ለዛውም ራሳችሁ የሰጣችሁት እንዴት ተበቀ ይፈልጋችሁት ራሳችሁ ናችሁ አይደል እንደሰሙት የናንተው የመከለከያ ባሎች ናቸው የሚጠብቁት ምንድነው ምክንያቱ በዛ ለሊት የተነሳችሁበት ለምንድነው እስከ ጠቅላይ ሚኒስትሩ ጋር መነጻጽሩት በኩለ ለሊት በዛ ወቅት ተበቂ መቀየር ምንድነው አሰራሩ ይፈቀዳል ወይ እሱ ላይ እኔም የተለየ ነገር የለኝም መደረግ ያለበት ግልጽ በሆነ መንገድ መሆን እንዳለበት እኔ አምናለሁ አንደኛ ያ የሆነው እንዴት ነው የሆነው የሚለውን ቅድም አንስቼልሻለሁ ምን ተፈልጎ ነው በዛ አካባቢ የሆነው የሚለውን ማጣራትና በአግባቡ ማየት ያስፈልጋል እሱ ማን ነው እንዴት ነው የሚለውን ማጣራት ያስፈልጋል ግን ምንድነው ያ ከሆነ በኋላ ነገሩን አያያዙ እንዴት ነው ምን ማድረግ ይገባል ነበር ሌሎች ነገሮችን ማየት ነው የጎንዮሽ ነገሮችን ማየት ነው ችግሩ ተፈጥሯል ያ ችግር ደግሞ ጉዳት አላደረሰም በወቅቱ በዛም ሆነ በዚ ያው የተረጋጋ በቁጥጥር ስር የሆነ ነገር ነበር ምክንያታዊ ሆነ እንጂ መንገላይ ምክንያታዊ ሆነ እናውራ እንጂ አልተፈጠረም ብለን እኮ አሁን ምን ድልስ ተሰስተበት ኮኔታ አለ ቢፈጠርስ ቢፈጠርስ ኖሮ ተባቂዎቹ አሁን እንደተባለው ቁጭ አርገው አንደኛ በዛ በለሊት ትውቅስ ይደረጋሉ ይ ቂያሬም ከሆነ ቂያሬ ነው ብለን ነውሰደው ኢትሶኪ ቂያሬ ነው ብለን ነውሰደው ልውጥስ ደግሞ ትውቅስ በዛ ለሊት ይደረጋሉ ይ እንደገና ደግሞ ተባቂዎቹስ አይ አንጥላላ አንሄድም ባይሉ ምን ይፈጠር ነበር መገመት እንችላለን ማን ተባቂ አርጓላችሁ መጀመሪያ እሱ ጋር ነው አሁን ችግሩ ያለው እሱ ጋር ነው ግለሰብ ነው ትክክል ነው ግለሰብ መሆኑ ብቻ ግን ሳይሆን የሚከተሉት ሰዎች አሉ ደሞ የማይደግፉት አሉ እንደዚህ አይነት ግለሰቦች ላይ በግራም ሆነ በቀኝ ችግር ቢደርስ ምንድነው ሰው ለምንድነው ይሄ የሚደረገው ሲባል ያው እሱ ብቻ ሳይሆን የሚጠበቁ ሌሎችም አሉ ጉዳት ይደርስባቸዋል ተብሎ ማለት ነው ከዚህ በፊትም ከነበረው ሁኔታ ይሄን ለውጥ ከመምጣትም እንቅስቃሴዎች አንፃር የሚጠበቁ ጉዳት ከደረሰ ያ ጉዳት እዛው ላይ የሚያበቃ አይደለም የተለያዩ አመለካከቶች አሉ የተለያዩ ፍላጎቶች አሉ ስለዚህ ተጽዕኖ ፈጣሪ እንደሆነ ታያምናል ድርጅቱም እንዳገርም ይታመናል ምንድነው ይሄ ግልጽ ነው ያምን እንክዳለን አንክድም አለ ግን በዛ አካባቢ የሚደርሰው ችግር እዛው ላይ የሚያበቃ አይደለም ሰፋ ያለ ሽፋን ሊያገኝ ይችላል በተለያየ መልኩ ቀውስ ሊያመጣ ይችላል በሚል ነው የታሰበው ከዛን ጻር ያንን በዛ ማየት ይቻላል ሶ እሱም በዛው ቢናይና ግን በዚህ ሐላፊነት ሲታይ እሱም ያንን በሐላፊነት መረዳትና በመንግስት ተሳስቦ ነገር ችግር ከደረሰ ያ ችግር ወዴት ሊያመራ እንደሚችል እሱም አውቆ ነገሩን ወደ ማረጋጋት ቶሎ መግባት ይቻል ነበር እንግዲህ እኚህ ሰው
እንደሰማሁት ለመንግስት ባለስልጣኖችም ደውለው ከነበረ እኩለሌት ላይ ማነው አንስቶስ መልስ የሚሰጣቸው? አንደኛ በእውነት እኔ በእኩለሌት ስልክ ይሰራል ወይ? የሌሎች ሰዎች ስልኮች ይሰራል ወይ? መፍትሄስ ይመጣል ወይ ነው? ሁለተኛ ነገር እኚህ ሰው እንግዲህ እንደ ጸብ መቀስቀሻ ተደርጎ ካነሱ እርሶ ወደዛ እየመጡ ስለሆነ ነው። ምንድነው በጸብ የሚያነሳሳ ምንም ነገር አላረጉም እኮ ጣጣቂዎቼ እንደዚህ ያደርጉ ነው የሚለው ነው። ስልክ ልውጥ አንስተው ነው ያወጡት እንጂ ቀሩጣና መንገድ ዝጋ የትግል ስትራቴጂያችንን እንጀምር እንደዚህ ተደርጋለው ሚል ነገር ጻፍቀስቀሽ ሆነ ነገር ምንም ነገር የለም። ማግስቱም የኦሮሞ ወጣት የወጣው መሪያችን ነው ልክ ለጠቅላይ ሚኒስትሩ ኖቤል ሽልማት ድጋፉን ለመግለጽ እንደወጣው እኛውን ደግሞ መንግስትንም ይሁን ሌሎች አካላቶችን ለመቃወም የተለመደውን ነገር ይዞ ነው የወጣው። ምንድነው ግጭቶች ከዛ በኋላ የተፈጠሩት ግጭቶች የብሔር ግጭቶች የሃይማኖት ግጭቶች የሰው መገዳደሎች ለምንድነው ወደዛ አካባቢ ለመውሰድ የሚፈልገው? አቶ ታየ አሁን እኮ በዛ መስመር ተብሏል በዛ መስመር ታዟል ታውጇል ሳይሆን ስሜቱን መረዳት ነው። ሰው ደስታ ለመግለጽ ሲወጣና የሆነ ችግር ደርሷል ጉዳት ደርሷል ብሎ ከቤት ሲወጣ ይዞ የሚወጣው ስሜት አንድ አይደለም። ቅድም ባነሳው ልሽልክ የሚደግፈው ምን አስቦ እንደሚወጣና የሚቃወመው ደግሞ ምን ብሎ እንትን የሚል ይታወቃል ማለት ነው። በዛ መሃል ደግሞ ከሳምንት በፊት ጦርነት ታውጆ ነበር ትዝካለሽ? የኢትዮጵያ ህዝብ ፌደራሊዝሙ ሊጠፋ ነው የገ መንግስቱ ሊሸረሸር ነው ስለዚህ ተነስተብሎ በህወሓት ጦርነት የሚመስል ነገር ታውጇል። ለውጭ ሀገራትም ሳይቀር ጥሪ ተደርጓል። በውስጥም ደግሞ እንደነገርኩሽ በተለያየ ደረጃ በህብረተሰቡ መካከል መጠራጠር እንዲኖር መገፋፋት እንዲኖር አንዱ ሌላውን እንደ ጠላቱ እንዲመለከት ሲሰራ የነበረ ደግሞ ነበር። በሚዲያም ታቀያለሽ በተለያየ ሚዲያ እና ይሄ ስሜት ባለበት ጉዳት ደርሷል እንደዚህ ሊሆን ነው ተብሎ ሲባል ምን ይዞ እንደሚወጣ መገመት አዳግትም ማለት ነው። የኦሮሞ ቁጣ ለምን እዚህ ደረሰ ብለው አስበቃል? ለምን እንደዚህ ሆነ? በእውነት አክቲቪስቱ በዚህ ደረጃ ጣፋቂዎች እንዲነሱ ነው ብቻ ስላለ ነው ወይ ብለው ቆም ብለው አስበቃል? እንደ ድርጅት ተቋሚ ነገሮች አልነበሩ? የኦሮሞ እየተከዛ አልነበረም? ይሄን አመት በሙሉ እዚህ ለምን ደረሰ ብለው ቆም ብለው ያስባሉ ወይም ይነግሩኛል? ይሄንን እኮ ቅድም ማንስቼልሻለሁ። አንዳንድ ችግሮች ወይም በርካታ ማለት ይቻላል አሉ። ብዙ ችግር ነው ሲጠራቀም የመጣው። ዛሬ የተወለደ ችግር የለም። ይሄ ችግር የመንግስት ብቻ ነው ብሎ ማየት መግባብነት የለውም። አጠቃላይ የማህበረሰብ ችግር ወደ መሆን እስከ መምጣት ድረስ ነው። አሁን የታች ከላይ እስከታች ያለው መዋቅር ህብረተሰቡን እንዲያገለግል እስከ ትንሹ አገልግሎት ድረስ እንዲያገለግል ተብሎ ደሞዝ የሚከፈለው ሰው እዛ አካባቢ ያለውን ህብረተሰብ በዛ አግባብ እያገለገለ ነው ወይ ብለን ብናይ በርካታ ችግሮች አሉ። ዛሬም ድረስ ጉቦ የሚቀበሉ መታወቂያ ለመውሰድ ሲቴጂ በዛ ደረጃ አለ። ትንሽ ይሁን ማለት ነው ችግር አለ። ይሄ ቅሬታ ብቻ ሳይሆን ደግሞ በተለያዩ ጊዜ አጀንዳዎች ይፈጠራሉ። ከቤተ መንግስት ከግጥሙም ጋር ታይዞ እሱም እንትን አለ። እሱ አካባቢም ከዛም ቀጥሎ ከትምህርት ፍኖተ ካርታም ጋር ታይዞ የተነሱ ነገሮች አሉ። ሌሎች ነገሮችም አሉ። ይሄ የቤተ መንግስቱም እድሳት በዛ አካባቢ የሚነሱ ነገሮች አሉ። ህብረተሰቡ በዚህ ደረጃ ክሊር መሆን ያለበት
ነገር ይኖርበታል ግን ዝም አላችሁ ማለት አላብራራችሁም ግልጽ አላረጋችሁም የሚባሉ ነገሮች የሚቀሩ ነገሮች ይኖራሉ ግን እየገለጽን ነው በዛ ቤተ መንግስት የኢትዮጵያ ብሔር ብሔረሰቦችን የሚገልጹ ሁሉንም ዘጠኙንም ክልል የሚያንጸባርቁ ሴቶች እዛ ቦታ ተገንብቷል በዛው ልክ የኦሮሞን ማንነት የሚያንጸባርቅ ሶፉ መሪንም የሚመስል ዋሻ እዛ ቤት ተገንብቷል ሶ ያ ሲደረግ ታሪኮቻችንንም ማለት በሚዛናዊነት ማየት ይኖርብናል ታሪክ ላይ መኖርም የለብንም ከታሪክ የምንወስዳቸው መልካም ነገሮችን አዳብረን ወደፊት መውሰድ ይኖርብናል ችግር ናቸው ወለን ደግሞ ምን ለያቸውን እነሱ ደግሞ እንዲታረሙ ማድረግ መች ሰራችሁበት አሁን እኮ እንደገና ወደ ምርጫ እየመጣን ነው ወደ ሁለተኛው አመት እንግዲህ ለውጡ እየደፈነ ነው ያለው ብዙ መከራዎች ቢኖርበትም ዛም የተነሱት ኩሳቶች ቢኖርበትም ለውጡ ግን በብዙ ሰዎች ውስጥ በኢትዮጵያውያን ውስጥ በሙሉ ተስፋን ያጫረና ወጋጋንን ያመጣ እንደነበረ ይታወቃል ምን እየሰራችሁ ነው አመት እስከ አመት ድረስ እየደገሳችሁ አይደለም ወይ በድግስ አይደለም ወይ የምትተሳልፉት ግዚኦም በሙሉ መሬት ላይ የወረደ ምንድነው የረባ ነገር ለህዝቡ ያረጋችሁለት ለምንድነው የኦሮሞን ፖለቲካ ከጎዳና ላይ ወደ ቤት ማስገባት አቀታችሁ ጥያቄውን ብትመልሱለት ከጉዳና ላይ ወደ ቤት አይገባም ነበር የኦሮሞ ፖለቲካ ከድንጋይ መዝጋት ወደ ድንጋይ መረብረብና ድንጋይን ወደ ሌላ ስራው የማረግ ፍላጎት አልነበረም ኦሮሚያ ውስጥ እስከመቼ ነው የሚታገለው ይስ ምን ሰርታችሁ ነው ጠብ ያለ ነገር ምንድነው በዚያ አመት ውስጥ የሰራችሁት ያረጋችሁት ለህዝባችሁ አንደኛ ለኦሮሞ ህዝብ የሚታገል ድርጅት ውስጥ ስለሆነ ሁለተኛ እንዳገር ትኩሳቶችን ለማረገብ የሰራችሁበት መንገድ የትኛው ነው እኛ ምን ያው መታስ ከአመት ድረስ ድግስ ነው ድግስ ያለበት ሰው ደግሞ ወጭ ብሎ ስራ ሊሰራ ይችላል ያ ድግስ የሚባለው ነገር አንደኛ ቅድም ባነሳውልሽ መሰረት የኦሮሞ ህዝብ እንደ ጭራቅ እንደ አውሬ እንድታይ ለረጅም ዘመን ሲሰበክ እንደነበረ ይታወቃል ሶ ያደረግናቸው ድግሶች ለምሳሌ ከጋምቤላ ህብረተሰብ ጋር ኦሮሞን ለማገናኘት የተሰራ ነገር አለ ከአፋር ህብረተሰብ ጋር በዚህ ደረጃ ነው ኦሮሞ የሚለውን የህዝብ ለህዝብ ግንኙነት ሶማሌና ኦሮሞን በዛ ደረጃ ማገናኘት የደቡብ ክልልን በዛ ደረጃ የአማራ ክልልን ከኦሮሞ ህዝብ ይሄን ማድረግ ራሱ ህብረተሰቡ እርስ በርሱ እንዲተዋወቅ የነበረው መፈራራት የነበረው መጠላላት የተቀበሩ ፈንጂዎች እንዲመክኑ ማድረግ ነው ብለን ነው የምናምነው ይሄ ድግስ ነው መብላት ነው መጠጣት ነው ብሎ የሚያስብ ሰው ካለ በጣም ስህተት ነው ያን ነገር ማረጋችን አይ ቲንክ ሊፈጠሩ የሚችሉ ማለት ከታሰበው ማለት ኢትዮጵያ የሆነ አካል እስከመራ ድረስ ትቀጥልና ያ አካል ከቦታው ሲነቀል ኢትዮጵያ እርስ በርሷ እንድትበላላ ተደርጎ በጣም ጠባብ በሆነ መልኩ የተሰፋውን ድብቆ በመቅደድ ህዝቡን እርስ በርስ ለማገናኘት የሰራ ነው ነገር እሱ ልንመሰገንበት እንጂ ልንኮነንበት አይገባም ብዬ ነው ማምነው ከልቤ ነው ማምነው ይሄንን እነዚህ ነገሮች ምንድናቸው ለረጅም ጊዜ ተንጠልጥለው የነበሩ በክልል ውስጥ ፕሮጀክቶች አሉ የውሃ የመንገድ በርካታ ነገሮች የትምህርት ቤት የሆስፒታል ብዙ ነገሮች ካለውጥ ወዲ አልቀው ተመርቋል ብዙ ነገር ማለት ነው በዛው ልክ የሥራ ዕድል እንዲፈጠር ብዙ ጥረት አድርገናል ግን ችግሩ ምንድነው የኛ ኢሊቶች ያንን ከማገዝ ይልቅ በዚህ ደረጃ ይሄ የሥራ አጥነት የኑሮ ውድነት ችግሩ የጋራ ችግር ነው ሶ ይሄ ህብረተሰብ ይሄ ወጣት ከመንገድ መዝጋት ወደ መንገድ መስራት እንዴት ይመጣል በሚለው ላይ አብረን እንስራ ማለት ላይ ብዙ አብሮ መስራት የለም ትንሽ ችግር ከተፈጠረ እሷን በ10 በ20 በ30 ያባዙ ጥርጣሬ እንዲኖር በዛ ደረጃ ነው የኦሮሞ ህዝብ እንዲማር አድርጓል ትምህርት ቤት እንዲስፋፋ አድርጓል
የኦሮሚያ ክልል መዋቅር እንዲዘረጋ ደካማም ቢሆን በዛ ደረጃ ሲቪል ሰርቪሱ እንዲዋቀር ተደርጓል። ሌላው ቀርቶ የኦሮሚያ ቴሌቪዥን ሆኖ ፕሮግራሙ ጥራት ይኖረው አይኖረው ይሄ ህብረተሰብ በራሱ ቋንቋ የሚተላለፉ ፕሮግራሞችን መመልከት እንዲችል አስችሏል። ፌደራሊዝም የሚለቀስለት ዛሬ ከበሮ ተመትቶ የሚለቀስለት ምንም መሬት ላይ አልነበረም። መዋቅሩ በወረቀት ላይ ነበረ፣ ግን መሬት ላይ ደግሞ በስራ በስጋ በደም አልነበረም ማለት ነው። አሁን እያልን ያለ ነው ክልሎችን እናፈርስ፣ የህዝብ ራሱን በራሱ የመስተዳደር መብቱን ወደኋላ እንመልስ ያለ የለም። ይሄ ፓርቲዎች ማለትም አይችሉም፣ ፓርቲና መንግስት መለያየት አለባቸው ነው። ፌደራሊዝም የመንግስት መዋቅር ነው፣ በህገ መንግስቱ የሚመለስ ነው። እሱ በዛ በኩል ይሄዳል። መደመር ሲባል ምንድን ነው? መደመር ሲባል የምንለው ለምንድን ነው ነው? በኢትዮጵያ ውስጥ የተለያዩ ማንነቶች አሉ፣ የተለያዩም ፍላጎቶች አሉ። እነዚህን የተለያዩ ፍላጎቶች ካላስታረቅን እንደ ሀገር መቀጠል አንችልም ነው። ያን ስናረግ ደግሞ የእያንዳንዱ ቡድን ወይም የእያንዳንዱ ማንነት ፍላጎት አንድ ላይ ተጨብልቆ አንድ ሆኖ በአንድ ዳቦ ይውጣ ሳይሆን ማስታረቅ ነው። የጋራ ምንድን ነው የሚሆነው? ሰው ልዩነቱን ይዞ ግን ደግሞ በጋራ ጉዳዮች ላይ አብረን እንዴት እንስራ ነው። ታሪኮቻችን ላይ በታሪክ የነበሩ ነገሮች አሉ። መልካም ነገሮች ነበሩን፣ መጥፎ ነገሮች ነበሩን። መጥፎው ላይ ብቻ ብናተኩር እርስ በርስ ልንበላላ ነው። የኦሮሞ ብሔረተኛ ሲሆን ምን ማለት ነው? የኦሮሞ ብሔረተኛ ሲሆን እኔ የኦሮሞ ጥቅም የኦሮሞ መብት እንዲከበር ነው የሚፈልገው። ያ ሲፈልግ ግን እኔ የአማራን መብት ማሰብ መቻል አለብኝ። ያ ካልሆነ ኦሮሞ ከአማራ ጋር የሚጣላ የሚጋጭ የሚገዳደል ከሆነ የኦሮሞ ጥቅም ሊከበር አይችልም። የዛሬ ሳምንት ወዲሁ ስለመጡልኝ ነው የብሔር ግጭቶችን ስላነሱ ነው። እንግዲህ የዛሬ ሳምንት ከዛ ክስተት በኋላ ምሽት ላይ ከተፈጠረው ነገር በኋላ የተለያዩ የሰው ህይወቶች ጠፍቷል። የብሔር ግጭት የሚመስል ነገር ተነስቷል። በሃይማኖትም የሚመስሉ ነገሮች እንደዚሁ በተለያዩ ቦታዎች ተለኩሰዋል ያሉ። አንደኛ ማን ነው ለዚህ ኃላፊነቱ የሚወስደው? እናንተ እኮ የመንግስት አካል ናችሁ እንጂ የኒቢጤ ተራ ሰዎች አይደላችሁ። መቆጣጠር የምትችሉ ከተማውን ማረጋጋት የምትችሉ መከላከያ ሰራዊት ልታዘምቱ የምትችሉ ችግር ያለባቸው ቦታዎች ሄሊኮፕተር ልትጠቀሙ የምትችሉ መንግስቶች ናችሁ። አንደኛ ማን ነው ለዚህ ተጠያቂው ነው? ምንም ስትሉ ስላልሰማችሁ ነው። ምንም ነገር የለም፣ ይቅርታም አልጠይቃችሁም፣ ህዝቡንም አላጽናናችሁም። የተለያዩ ሰዎች ሞተዋል ያሉት ለምንድን ነው? የአኖሌ ሐውልት በአርሲ ሲቆም የአርሲ ሰዎች ወጥተው ጎረቤቶቻቸውን ያልገደሉት ለምን ወጥተው ሳይጨራረሱ ቀሩ? ማን ነው ይህን የቀየረው? እንዴት ተቀየረ? በጣም ጥሩ ጥያቄዎች አንስተሻል። በጣም ጥሩ ጥያቄዎች። ለዚህ ቀውስ ማን ነው ኃላፊነት የሚወስደው? እኔ ታየውኝ ነው መኖር የሚፈልገው ማለት ነው። በዚህ አካባቢ እየተጠራ ያለ ነገር አለ። መንግስት ምን ይዞ እንደሚመጣ አብረን እናያለን። ለሞተው ለቆሰለው ለጠፋው ንብረት ግን እኔም እንደ ግል መንግስትም እንደ መንግስት የተሰማንን ጥልቅ ሐዘን መግለጽ እፈልጋለሁ። ተገልጿልም ደግሞ እፍረትም ተሰምቶናል። በዚህ ጉዳይ ግን ተጠያቂው ማን? በምን አፈሩ? ይሄ መከሰት አልነበረበትም። በተለይ በዚህ ወቅት መከሰት አልነበረበት ነው የተከሰተው። ሶ እሱን በዛ ደረጃ ነው። ሶ ምንድን ነው አሁን መንግስት ሲባል መንግስት ምንድን ነው? መንግስት ህዝብ ነው። መንግስት እኮ ማየት የኃይል ሚዛኑን ካጣም መንግስት አይሆንም፣ እንደኔ ነው የሚሆነው። የኃይል ሚዛኑን ማጣት ያው መንግስት መሆን መቻል አለበት። ያለንበትን ሁኔታ አሁን ጉዳዩ ሊሆን የነበረውን ደረጃ ማየት ነው።
አሁን የደረሰው ጉዳት አለ ቀላል ነው ማለት አይደለም ግን ከዛ በላይ ወደ 50 ሺህ ወደ 100 ሺህ ወደ 200 ሺህ ሞት ቢኖር ምን ማለት ይቻላል እሱን ማየት ነው አሁን አደጋን ማስቀረት አንድ ጉዳይ ነው ይቻላል ወይ እሱ የሳይንስ ጉዳይ ነው ማጥናት ነው አደጋ መኪናም ተገልብጦ ሰው ሊሞት ይችላል አደጋ ማስቀረት አይቻልም ፖሲቢሊቲ ሁሌ አለ ግን ማድረግ የሚቻለው የተፈጠረ አደጋ መቀነስ ነው መንግስት ደግሞ የነበረበትን ሁኔታ ማወቅ ነው እኛ ይሄን መንግስት አልፈጠርነው ማለት ቅድም እንደነገርኩሽ እንደ ፓርቲም እንደ ማህበረሰብም ጭቆና ስር የነበረ ህዝብ ነው ይሄ የተወረሰ አወቃቀሩ ከኮምፒተንስ አንጻር ከኮምፒተንስ አንጻር ከኮሚትመንት አንጻር የጸጥታ አካሉ የሲቪል አስተዳደሩ እንዴት ነው የነበረው አወቃቀሩ እሱም በዚህ ጊዜ ውስጥ ሁሉንም አስተካክለው መጨረስ ይቻላል ወይ ባያልቅ ደግሞ ይሄ ነገር የተወሰነ ርቀት ደግሞ ባይከድ ይሄ ድረስ መምጣት ይቻል ነበር እርስ በርስ ጦርነት ሊከሰት ይችል ነበር አሁን ብዙ ነገሮች መንግስት ውስጥ ዳለ ውስጥም በዚህ ኪሳራ ውስጥ እንዳገር በከሰር ነው ኪሳራ ውስጥ መንግስት ኃላፊነቱን ይወስዳል አይወስድም ምክንያቱም ከመንግስት ኮንም ይተበቀው ኃይል ሚዛን ያለው መንግስት ነው ሰራዊት ያለው መንግስት ነው አገር ማረጋጋት የሚችለው መንግስት ነው ግለሰቦች አይደሉም ያገር አልኩሽ የኔ አጀማመር እንደታየ ለዚህ ቀውስ ተጠያቂ ነው ማን ነው ተጠያቂ ሆኖ ብለሽ ካልሽ ማጣራቶች እየተደረጉ ነው ምንድነው ማን ምን ሲያጠፋ ነው ማን ምን አጉድሎ ነው ይሄ ችግር የመጣው የሚለው እየተጣራ ነው ተጣርቶ ሲመጣ ይመጣል እንደ መንግስት ሁሉ ሰው ተጠያቂ ይፈልጋል ይሄን ደግሞ ሊያደርግ የሚችለው መንግስት ነው እኔ በግሌ ተጠያቂ መቅጠር አልችልም መንግስት ነው እንዲጠብቀኝ መፈልገው መንግስት እንዲጠብቀኝ ማለት አንድ ወታደር እንዲልክልኝ ማለት አይደለም ሀገሪቷን ሲያሰክን አባገሪቱ ውስጥ ፍትህ ሲያስከብር ሄጂ ማንንም ሰው ከሰሽ ፍትህ ማግኘትን ሁኔታ ሲዘረጋ መንግስት እየጠበቀኝ ነው በያስባሉ እንጂ ለግሌ ብቻዬን በጣም ውድም ስለሚሆን ተጠባቂ ልቀጥራል መንግስት ይሄን ሁሉ በሄር በሄረሰቦች ሜዳ ላይ አውጥቶ የተውበት ምክንያት እያንዳንዱ ሰው በየማታው ስጋት ውስጥ ያደረበት ዛሬ ምን ሊመጣ ይሆን ብሎ የሆነበት ለክልሎች በዚህ ደረጃ ጉልበት ማውጣትና ጥንቻ ማውጣት ጸጥ ብላችሁ የቆያችሁበት ወንጀለኞቻችሁን ወደፊት አውጣችሁ ያልሰጣችሁበት ምን ነው ምክንያቱ እንደ ህፃን ልጅ የምትሆኑበት ዛሬ ትታረቃላችሁ ነገ ትተዋላችሁ ዛሬ ስምምነት ታደርጋላችሁ ነገ ወጣችሁ ትሰዳደባላችሁ ሚስጥርስ የለም ወይ ገበናስ የለም ወይ እንዴ በር ዘግቶ ከተሰዳደባችሁስ በር ዘግታችሁ አትሰዳደቡም ወይ የዱሮ ያዲግ ባህል እኮ እንደሱ ነበር ቢሰዳደቡ ቢዘላለፉ ቃቢ ወራወሩ እኛ ነን ፍትህ የሰፈነ ሊመስል ይችላል ፍትህ ነበር ወይ ሌላ ጥያቄ ነው እውነት ሀገሪቱ ዲሞክራሲ ነበረች ወይ ሌላ ነገር ነው ሰዎች በዚህ ደረጃ ስጋት አልነበረባቸውም የሚመኖር አባኩ መልክቱን አስተላልፈው ታይ ይሄ ጥሩ ነገር ነው ህብረተሰቡን መጠበቅ ያለበት መንግስት ነው መንግስት ሲባል ግን መንግስት በሰራዊት መንግስት በወታደር መንግስት በጸጥታ ኃይል ሰላምን ማረጋጋት አይችልም ብቻውን ማለት ነው የህብረተሰቡ ተሳትፎ ይጠበቃል ማለት ነው ማድረግ የሚገባ ምንድነው ህብረተሰብን የሚያቀራርብ ህብረተሰብን ችግርን በተፈጠረ የሚያስታርቅ መልእክት ማስተላለፍ ነው በተለይ በሚዲያ ችግር እየተፈጠረ ያለውን በዚህ በኩል ነው ችግሮች እየተፈጠሩ መሆኑን ግን ይገባኛል ያን በልኩ ማየት ነው የሆነን ችግር ለመፍታት ስንሄድ ያን ችግር እንፈታለን ብለን በተንቀሳቀስን ቁጥር እንደገና ተጨማሪ ችግር እንዳይፈጠር ደግሞ ማሰብ ያስፈልጋል ከምርጫ ጋር ተያይዞ ምርጫው ያው የተቀመጠ አቅጣጫ አለ መርህን ተከትሎ ይደረጋል አሁን እናንተ በምርጫ ጊዜ ምን ብላችሁ ነው የኦሮሞ እናቶች ቀና ብላችሁ መታየት
ምረጡ ይልትሉ ነው ምን አይነት ቅስቀሳ ስለታረጉ ነው በቸም ኦሮሚያ ውስጥ ነው የምትወዳደሩት እኛ እኮ ቅድም ባልኩሽ መሰረት ይሄ ሌሎች ፍሬም ባደረጉ ተቅጣጫ አይደለም ራሳችንንም የሚያየው የኦሮሞ ህዝብም የሚያየን በዛ ልክ አይደለም ጥቂቶች ፍሬም አድርገው እነዚህ እናንተን ጥቅሞ ይፈልጋጎቶች ኪዷል እንደዚህ ነው ሲገድሏቸው ሲያስሯቸው የነበሩ ናቸው በሚል መልክ አይደለም እንደዚህ ብሎ የሚናገሩትን ሁሉ ከኦሮሞ ህዝብና ወጣት ጋር ሆነን እሳት ስር ቆመን ውስጥ ቆመን ሁሉም መመስከር እንደሚችል በሚችል ሁኔታ ሄለውት እንዲያመጣ እንዲመጣ ያደረግን ሰዎችንን የሚንናገረው ነገር አናጣ የኦሮሞ እናቶችም የኦሮሞ አባቶችም ያቁናል ኦሮሞ ሲቸገር እኛ ችግር አድራሾች ብቻ ሳንሆን ችግር ተቀባዮችም ነበርን እኛ እንደ ፓርቲ የኦሮሞ ህዝብ ያቃል እሱ ውስጥ ነበርን ጥለን አልሸሽንም ብንጎዳውም ብንጎዳም አብረን ነው የቆየ ነው በመጨረሻው ግን የራሱን ልጆች እንዲያስተምር በራሱ ቋንቋ እንዲማር ደከመም ከፋም ለማም የራሱን መዋቅር እንዲኖረው ከጫፍ እስከ ጫፍ እንዲደማመጥ አስችለናል እኛ ስለዚህ ከኦሮሞ ህዝብ ላይ ስጋት የለንም ለኦሮሞ ህዝብ ዋጋ ከፍለናል ብለን ነው የምናስበው የምናምነውም እንደዛ ነው የኛ መሪዎች የኛ አመራሮች ዛሬ ኦሮሞን ክዷል ወይም በዚህ ነው በዚያ ነው ተብሎ እንትን የሚባሉት ሌላው ጫፍ ሆኖ ሲሞቀው የነበረውን እሳት ውስጥ ሆኖ ሲቃጠሉ የነበሩ ናቸው ስለዚህ እኛ አንገታችንን ደፍተን ሳይሆን ቀና ብለን መናገር እንችላለን ከኦሮሞ ህዝብ ኦዲድ ውስጥ ተፈጠረ የተባለው መከፋፈል ምንድነው ሰሞኑን የሚሰማው ነገር በተደጋጋሚ ትንሽ ቆይት ብሏል ነገር ግን የኦሮሞ ደሞ ሞራል ሲነገሩበት ስለሰማው ነው በኦቦለማና በዶክተር አብይ አህመድ ማህል ምንድነው የተፈጠረው እርሱም ያቁት እንደ ድርጅት በኦዲድ ወይም በኦዲፒ ማከለ የተፈጠረ ክፍፍል የለም አላየው ቅድም ባልኩሽ መሰረት የተለያየ ደረጃጀት ያለው ድርጅቱ በጉዳዮች ላይ በበርካታ ጉዳዮች ላይ ተዋይቶ ነው የሚወስነው ስለዚህ በዛ ውስጥ ክፍፍል አለ በዚህ ወደዚህ ወጥቷል የሚባለው ነገር ከኔ አንፃር ውሸት ነው እዛ ላይ ተስማምቶ ሐሳቡን ወይ ፈርቶ ድብቆ ወይ በሆነ አላቅም ወጥቶ ውጪ ላይ የሚያወራ ካለ ደግሞ ደብል ማንነት ያለው ካለ እሱ አሳፋሪ ሰው ነው እኔ እንደኔ ያልተስማማኝ ነገር አለ ብዬ ካልኩ ልክ አይደለም ብዬ በአቋም መከራከር ነው በአቋም መውጣትም ነው አለ ግን ደብል ማንነት ያለው ሰው ቢኖር ብዬ ነው እንጂ እገሌ ነው ይሄ እንደዚህ ነው ወሬዎች ስላሉ ውጪ ላይ ወሬዎች ስላሉ ከውስጣችን ነው የወጣው ብለው ያስባሉ ወሬው ማለት ከውስጣችን ነው የወጣው ለማለት አይደለም ግን እንደዛ አይነት ሰው ደግሞ አይኖርም ማለትም አይቻልም ያለ ነው በኢትዮጵያ ስለሆነ ሰው የሚለውና የሚሆነው ሪያሊቲውን መካድ ይጠፋል ማለት አንችልም ግን ሰው ሰው ሊሆን የሚችለው የኦሮሞም ስብዕና ማንነት ያው ራሱን መኖር ነው የሚናገረው መኖር ነው ካልተስማማው አልተስማማኝም ብሎ በግልጽ መቆም ነው ይህንን የማያደግ ካለ ለማለት አይደለም በጣም አሳፋሪ ሰው ነው እሱ ግን እኔ እስከማቆ ድረስ ተወያይተን የተለያየንበት ሀሳብ አጀንዳ የለም እንግዲህ በስተመጨረሻ አንድ ጥያቄ ልጠይቅዎት የመጨረሻ ጥያቄ ነው በዛውም ምናልባት ለኢትዮጵያውያን በሙሉ መልእክት ካሉትም እንዲያስተላልፉ ፈቅዳለሁ እንደ ግለሰብ ነው የምጠይቅዎት በግሎ ብዙ አስተያየት ስለሚሰጡ የሚቸግሩት አይመስለኝም እንግዲህ ቅድም እንዳነሳ ነው በኦሮሞ ፖለቲካ ውስጥ ትልቅ ተጽዕኖ አለው የሚባለው አክቲቪስት ጃዋር መሐመድ ነው እርሶ ደግሞ በቀደም በፌስቡክ ገጾ ላይ እኔ ለኖርና እናንተ ሙቱልኝ አለ ብለው ነበር
ከዛው ጋር መንደጻው አድርገው በገጾ ላይ በኖቤልና በመደመር ጥናት ነው ብለው እንደጻው ወደዛ ተቀራረበ ያለው ትርጓሜ ነው ብለው ተናግሯል። እንግዲህ አሁንም የግል አስተያየቱት ለጠይቆትና ከኦሮሞ ፖለቲካ ላይ ይሰው ቢነቀለሉ ደስ ይለውታል። ሳፋሪክ እኔ ጃዋር መሐመድ በብሔርም በቋንቋ የሚንገናኝ ሰው ይቀርና በመልክም የማንገናኝ በቋንቋም የማንታወቅ አንድ ቻይናዊ ላይ ጉዳት እንዲደርስ አልፈልግም። እኔ መሆን ያለበት አሁንም እያልን ያለ ነው የተለያየ አመለካከት ቢኖረንም ነገሮች ወደ ከፋ መንገድ እንዲያመሩ ማድረግ የለብንም ነው እንጂ እያንዳንዱ ሰው ከዚህ በፊትም ያበረከተው አስተዋጽኦ አለ፣ ወደፊትም ሊያበረክት የሚችል አስተዋጽኦ አለ። በዚህ ደረጃ እኔን ክፉ አድርጎ መሳል ጥሩ አይደለም ማለት ነው። እኔ እንደዚህ አይነት ክፋት የለብኝም። ሰፋ አርገን ማየት መቻል ይኖርብናል። እሱም ሆነ ሌላው ሀሳብ ስናነሳ አንድ ሰው ይጎዳ አንድ ሰው ይሙት ሳይሆን አጠቃላይ የቆምንለት ማህበረሰብ እኛ በምንወስዳቸው አቋሞች እኛ በምንናገራቸው ንግግሮች የሚያገኙት ነገር ምንድነው የሚያጡት ነገር ምንድነው ብለን ማስላት አለብን። ከዛ ባሻገር ግን እኔ ከሱ የተለየ አቋም ስላለኝ ታየ ካልሞተ ብሎ ካለ ችግር ነው ማለት ነው። በዛው ልክ ከታየ የተለየ አመለካከት ያለው ሰው ካለ ታየም የኔ አስተሳሰብ ይነክስ ዘንድ ያ ሰውዬ ሊሞትልኝ ይገባል ብዬ ማሰብ ከሆነ ችግር ነው። በአለም ላይ ረጅም ህንፃ ለመገንባት ሁለት መንገድ ነው ያለው አሉ። አንደኛው ያሉትን ረጃጅም ህንፃዎች በማጥፋት አጭሩ ህንፃ ረጅም እንዲሆን ማድረግ ነው። ከሱ የሚበልጥ ከጠፉ ማለት ነው። ሁለተኛው አማራጭ ግን ሌላ ዘዴ አምጥቶ ያልነበረ የቴክኖሎጂ ፍልስፎ ካሉት ህንፃዎች በሙሉ የላቀ ረጅም ህንፃ መገንባት ነው። ለኢትዮጵያ የሚያዋጣው እሱ ነው። መልካም እድል እመኝልዎታለሁ። ለእርሶም ለድርጅቶም ለሀገርም እንደዛው መልካም እንዲገጥመን እመኛለሁ። ፈቃደኛ ስለሆኑ ለዚህ ቃለ መጠይቅ ሀገራዊ አጀንዳ ለሆነው ለዚህ ቃለ መጠይቅ ፈቃደኛ ሆነው ሰዓቶትን ጊዜዎትን ስለሰጡኝ ደግሜ በጣም አመሰግናለሁ። ይቅናዎት። አመሰግናለሁ። እኔም አመሰግናለሁ። ታንኪ። እሺ ተመልካቾች፣ ይህ ፕሮግራሜን በዚህ ጨርሻለሁ። ሳምንት በሌላ ፕሮግራም በሌላ እንግዳ እስከምንገናኝ በያላችሁበት ጤና ይስጥልኝ።